እግዚአብሔር አምላክ የተመሰገነ ይሁን። አሜን። የሚከተለው መዝሙራችን አበባን በሜዶች በሜዳ የሚያፋ የሚያፈካ የሚል ነው። መዝሙሩ ለመዘመር በአቦድ በመንፈስ ቅዱስ በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ተራዳይነት አምነን ሁላችንም አብረን ይህን መዝሙር እንዘምረው። አሜን። አምላካችን የተመሰገነ አንተ ከለሽም የሰሻል በልቤ አይኔም ይከተላለች በምናቢ አንተ ከለሽም የሰሻል በልቤ አስከጃቱ
አሜን ያምላካችን ስም የተመሰገነ ይሁን አራት